በየሳምንቱ እዚህ አገራችን ላይ ምን ተከናወነ ምን አይነት ህክምናዎች እየተሰጡ ነው እንዲሁም እኛ አገራችን ላይ ያለው የህክምና ቴክኖሎጂ ምን ደረጃ ላይ ደርሷል እንዲሁም እዚሁ አገር ውስጥ ለመታከም ለሚፈልጉ ሰዎች ምን አይነት አማራጮች አላችሁ የሚለውን እንግዲህ ለእናንተ በየሳምንቱ እያደረስን እንገኛለን ዛሬ እዚህ የሚገኘው በኢትዮጵያ የልብ ማዕከል ነው ጥቁር አንበሳ ውስጥ በሚገኘው የልብ ማዕከል ማለት ነው እንግዲህ በዚህ ማዕከል ውስጥ በርካታ ህጻናት ታከማሉ አብዛኛው ቀዶ ህክምናና ሌሎችንም ህክምና የሚያገኙት ህጻናት ናቸው በአብዛኛው ከ18 አመት በታች የሆኑ ልጆች ማለት ነው ዛሬ እንግዲህ ልብ ተከፍቶ የሚሰራ ቀዶ ህክምና በዚህ ሆስፒታል ይከናወናል እሱን ማስቀኛችሁ ይሆናል እንዲሁም ሆስፒታሉ እየሰጠ ስላለው አገልግሎትን በዚህ ፕሮግራም እቃኛለሁ አብራችሁን ቆዩ የሰባት አመት ህፃን የሆነችው ሜሮን የመጣችው ከሐዋሳ አካባቢ ነው። እስካሁን የኖረቻትን እድሜ ሙሉ ከልብ ህመም ጋር ነው ያሳለፈችው። የልብ ችግር እንዳለባት ከታወቀ ጊዜ ጀምሮ በሐኪም ክትትል ስር ቆይታለች። የልብ ህመም ያለበት ያወቁት ወደ ሰኔ አካባቢ ነው ቅርቡ ማለት ነው። በተደጋጋሚ በጉንፋን ትችግር ነበረና ትንሽ ጉንፋን ከያዛት አትችልም። በምግብ አበላላይ በጣም ደካማ ናት። ምግብ ወደ ትምህርት ቤት የምትሄድበት ጊዜ ይዘትሄዳለች ይዛት ይመጣለች። አትበላም። ዛሬ ለምን አልበላሽም? እኔ ያልኩት ይሄን አይደለም ስጋ ነገር ስጋ እንደዚህ አይነት ስጋ ይሰራልኝ ይችላለች። ይሰራላታል ይዛት ይመጣለች። አሁን ቀይ ይዛት ይመጣል ይዛት ይመጣል። ለምን አልበላሽም? እኔ ታዲያ ይሄን ይወዳል አልኩሽ ምናምን ብልን ትይና አሁንም መከረት ያለች። በየቀኑ ምርጫው ነው እንጂ አበላላይ የለም። አትበላም። እና ብዙ ጊዜ ይዛት ትምህርት ቤት ያለው መግዛታችን ሲቸገሩ ነበርና ምንድነው ብዬ ብዙ ጊዜ አክሞችን አማክራለሁ እንደገና ከዚህ በፊት ይሄ ልብ ምቷ በጣም ይፈጥናል እና ይሄ ምንድነው ብዬ ወደ ጤና ጣቢያ የሚያርግብ አጋጣሚ ስለሆነ እንደዚህ ብዬ ስላቸው አይ ህፃን ስለሆነች ይሻላታል የሚል እንትኖች ነበሩ እና እንደዛ ያልኩኝ በየቀኑ እንደ ያልኩኝ አልፎ አልፎ እግሯን ይሄ ሰውነቷ ላይ የማሳከክ እንትን ይኖራል አሳከከኝ ትላለች ሁሉም ነገር መጣኔ ነው እንት ትነግረኛለች አሁን ልባን ትንሽ ትጫወትና ከተጫወተች በኋላ እንዴት እንደምን ምናምን ብላ እዚህ ጋር እጄን እዚህ ጋር አርጋታ ታየኝና ይሄንን እጄን አክሞቹ በግልም መንገድ ያው ለለቹ ከጓደኞች ሲገናኝም አወራለሁ አልጅ ትለነች እንት ዲጂታል ይያሉ ቆየውኝና ባለፈው ወደ ማዚያ አካባቢ ሳል ነበራት ቢያንስ ወደ አንድ ወር ያክል ቆየ የሳሉ ማለት ነው የጠነከረ ሳል አይደለም ወደ ውስጥ መጥለው ወላ ነገር አለ እና ቆየች ቆየች በኋላ አሁን መዛ መሃል ወደ ጤና ጣቢያ ነበር ጤና ጣቢያ ወሰድኩኝ ለሳል ብሎ ሹሩፕ ሰጡኝ ያ ሹሩፑን እየርኩኝ ወደ 5 ቀን 6 ቀን ከተጠቀመች በኋላ ሳሉ እንዳለ ነው አንድ ጊዜ እኔ የለውም ለእናቷ ሄዳ እያፈነኝ ነው አይነት ነገር አለች እና ማታም ተኝታ ያለች አንድ ማታ አፍነኛን ብላ አለች እና ጧት ወደ አዳሬ የሚባለው ሆስፒታል እንዳለ ወደዛው ሰደናት ኤክስሬ ተሰራ ምናምን ተባለች ላብራቶሪ ተሰራች ኤክስሬ ከተሰራች በኋላ አመጣና ዶክተር አይቶ ይሄ የተሰራው የአዋቂ እንጂ የልጆች አይደለም አለ ከዛ እንደገና እዛ ተሰራች በዛ በሆስፒታሉ ማለት ነው ኢኮካርድ ማሽን ተሰራች ከተሰራች በኋላ በልቧ ላይ ትርፍ ስጋ አለ አንት ነገር አሉና ከዛ ምንም የምናደርገው ነገር የለም እዚህ ምንም የሚሰጠው ትሪትመንት የለም ስለዚህ ቀጥታ አዲስ አበባ ጥቁር አንበሳ አድርሶ ምናምን ብሎ ሪፈር ጻፉ ያ ሲነገር በእርግጥ ያው ደንግጫለሁ በጣም ደንግጫለሁ ህፃን ልጅ ታሞ እንደማየት ለውላጅ ከባድ ነገር ያለ አይመስለኝም ልጃቸው የልብ ታማሚ እንደሆነች ከሰሞኑ ሰዓት ጀምሮ ልባቸው አርፎ አያውቅም ሁልጊዜ ስጋት ውስጥ ናቸው እንደኔ ከኔ ጋር የሚያምርበት ጊዜ እጇን ካላያዘች ለምሄዳች ለምንድን ነው አንቺ ብቻ ራስሽ ችለሽ የማትራምድ ምናምን ስላት ነበር አይ እጄን ካላያዝከኝ ወደኋላ ነው የሚቀረው ትላለች በምርመራ ወቅት የተገኘው ችግሯ በእኛ በህክምናው ኮርትራ ያትረም ሲንስተር ይባላል ወይም ደግሞ የሌፍት ኤትረም የግራ የአብላኛው የልብ ቻምበሯ በትክክል የሳምባ የተቀበለውን ደም ወደ ሌፍት ቬንትሪክል አያስተላልፍም በተፈጥሮ የራሱ የሆነ ሜምብሬን ወይም ቻምበር ፎርም አድርጎ ደም በደንብ ወደ ሌፍት ቬንትሪክል አይሄድም
አብዛኛው በዚህ በሽታ የሚወለዱ ህጻናቶች በአንደኛው አመት የልደት በዓላቸውን ሳከብሩ ነው የሚሞቱት። ነገር ግን እንደሱ አይነት ህጻናቶች ለዚህ ድሜ የሚደርሱት በአጋጣሚ ይሄኛው ቻምበር ከላይኛው ዴክ ወደ ታችኛው ዴክ አፐር ዴክ እና ሎር ዴክ እንለዋለን ወይም አፐር ቻምበር እና ሎር ቻምበር ከፍሎ የሚፈጠረው ዳያፍራም አንዳንድ ህጻናቶች ላይ ስፋቱ ጥሩ በመሆኑ ጥሩ ደም ወደ ታች በማስተላለፉና አንዳንድ ጊዜ ደግሞ ከዚህ በተጨማሪ ኢንተር አትሪያል ሴፕታል ዲፌክት ወይም ደግሞ ኤኤስዲ ስለሚኖራቸው በዛ ምክንያት ደም በቀላሉ ከግራ ወደ ቀኝ ስለሚሄድ ለትንሽ ጊዜ ስለሚሰጣቸው እንደዚህ አይነት ሜሮን አይነት ህጻናቶችን ለጥቂት አመታት መኖር ይችላሉ በዚህ ምክንያትና እሷ ለ7ኛ አመት ልደቷን እስከማክበር የደረሰችው ጥበቱ ጥሩ ስለሆነና ደም ወደታች ይሄደላ ስለሆነ ነው ለዚህ ይበቃችሁ። ራሷ አሟታል ታብዬ እኔ ተጥርጬ በትልቅ ተጥርጬ ሄጄ ወስጃታለሁ። ከዛ ውጪ ተመለሰታቀም የበሽታቸው ምልክት እኛ በቫልቭ ወይም ደግሞ ቫልቭ ሰውነታችን ላይ ቫልቭ ማይትራል ቫልቭ ትራይክ ስፒድ ቫልቭ ኤርቲክ ቫልቭ ነው ምንላቸው አሉ ልብ ላይና ልክ እንደዛ ሁሉ ኮርትራያትረም ሲኒስተር ያላቸው በሽተኞች የማይትራል ቫልቭ ጥበት እንዳላቸው ፊዚዮሎጂ ነው የሚኖራቸው። ማይትራል ቫልቫቸው እንደጠበበ አይነት ፊዚዮሎጂ ምክንያቱም ደም በቀላሉ ወደ ሌፍት ቬንትሪክል አይሄድም ይቸገራል ወደ ሌፍት ቬንትሪክል ሚሄድ። በርግጥ የሷ ቫልቭ ሳይሆን ችግሮ ከቫልቭ በላይ ያለ ዳያፍራም ደም በቀላሉ ወደ ታች እንዳይወርድ ነው የሚያደርገው። ስለዚህ ዞሮ ዞሮ ከሳምባ የሚመጣው ደም ወደ ሌፍት ቬንትሪክል በቀላሉ አይደርስም ማለት ነው። ስለዚህ ለዛ ነው መጻፎቹ ምኑ ማይትራል ስቴኖሲስ ወይም ደግሞ የማይትራል ጥበት ፊዚዮሎጂ ነው የሚኖራቸው በሽታቸው ላይና በዚህ ምክንያት እነዚህ ጻናቶች በብዛት የሚመጡት በተደጋጋሚ የጉንፋን በሽታ ወይም እነሱ የሚሉት ጉንፋን ይሉታል በተደጋጋሚ የሳምባ ምች ወይም ኢንፌክሽን ይኖራቸዋል። ምክንያቱም ደም ከሳምባ መጥቶ በቀላሉ ወደ ሃርት ወይም ሌፍት ቬንትሪክል ስለማይሄድ ኮንጀስትድ ይሆናል ላንጋቸው እና በዛ ምክንያት ኢንፌክሽን በተደጋጋሚ ያጋጥማቸዋል። የባሰ ደግሞ ሲሄድ ወደ ፕሬሸሩ ወደ ራይት ቬንትሪክል ወደ ቀኝ ይዘዋወርና ራይት ቬንትሪኩላር ዲስፋንክሽን የቀኝ ልብ አለመስራት ወይም የቀኝ ልብ መውደቅ ፌለር እየገጠማቸው ይሄዳል ማለት ነው። የዚህ ታዳጊ የልብ ችግር በቀዶ ህክምና የግድ መስተካከል አለበት። ችግሩ መፍትሄ ሳይሰጠው ጊዜ ከሄደ ለህይወቱ አስጊ ሁኔታን የሚፈጥር ይሆናል። ያ ብቻ አይደለም፣ ኦክሲጅን ያለው ደም በሰውነቷ ውስጥ በቂ ስርጭት ስለሌለው እድገቷን ሁሉ ገጥቶታል። በሰባት አመቷ ማደግ ያለባትን ያህል እንዳታደግ አድርጓታል። ግን ፍላጎቷ በጣም አናሳ ናት። ብዙም አትበላም፣ ቀጫጫ ናት። አንድ ሳምንት ትንሽ እንትን ስትል ወዳውኑ ወደ ቦታ ትመለሳለች። ጉንፋን ያዛት ማለት ዱቀት ምትነው በቃ ፌለር ቱ ትራይቭ ምንለው ያው እድገታቸው የቀጨጨ ነው። ዞሮ ዞሮ ምንድነው ይሄ የእድገታቸው ቁጭት ምክንያት ደም በተገቢ ሁኔታ ወደ ሌፍት ቬንትሪክል ስለማይደርስና እንደምታቂው ደግሞ ወደ አውርታ ወይም ወደ ሰውነታችን ደም የሚረጨው በሌፍት ቬንትሪክል አማካኝነት ወደ አውርታ ነው። ስለዚህ ዞሮ ዞሮ የሰውነታችን የሚቀበለው ደም ውሱን ነው፣ ምክንያቱም የሚደርሰው ደም ትንሽ ስለሆነ ማለት ነው። ስለዚህ ዞሮ ዞሮ ክልክ እንደ ማይትራል ስቴኖሲስ ተመሳሳይ የሆነ ፕሬዘንቴሽን ያላቸውና ውሱን ደም ነው ወደ ሰውነታቸው የሚሄደው ደም በከፍተኛ ግፊት ነው ወደ ሌፍት ቬንትሪክላቸው የሚደርሰውና ውሱን ደም ነው ወደ ሰውነታቸው የሚረጨው። ዞሮ ዞሮ ብለዱ ሳምባ ላይ ነው ኮንጀስትድ የሚሆነው እና ራይት ቬንትሪክል ላይ ነው ፕሬሸሩ ትራንስሚትድ ሆኖ ራይት ቬንትሪክል ላይ ነው ፕሬሸሩ ያለውና ስሙዝ ፍሎ የለም ደም ቀጥታ ከሳምባ መጥቶ ወደ ሌፍት ሳይድ ገብቶ ከዛ ወደ ሰውነታችን ተረሽቶ ለሰውነታችን ከመድረስ ይልቅ ያቺ ቻምበር ስለምታጠባው ደም በደም ባይዘዋወርምና ደም ደግሞ በደም ካልተዘዋወረ ዞሮ ዞሮ የእድገታችን እንትን ይቀጭጫል ወይም እድገቱ እንደ በታሰበው መንገድ አይሄዱም ማለት ነው። ፈርስት የርበርዝ ዳያቸውን ሳያከብሩ ነው የሚሞቱት በአብዛኛው። ዞሮ ዞሮ ግን
ያንን የሚወስነው ከላይኛው ቻምበር ወደ ታችኛው ቻምበር የሚያገናኘው ዳያፍራም ምን ያህል ጠቧል ምን ያህል ሰፍቷል የሚለው ነው። ስለዚህ ያ ቻምበር ጥሩ ኮሙኒኬሽን ካለው ለድገቷ የሚሆን ደም የሚፈስ ከሆነ ዞሮ ዞሮ እንደሚሮን አይነት ህፃናቶችን ታያለሽ 7 አመት ድረስ የሚደርሱ እስከ አደልት ማወቂም ድረስ የሚደርሱ አሉ። በነገራችን ላይ ግን ዞሮ ዞሮ ምንድነው ይሄ ለረጅም ጊዜ የሚቆየው ጥበት ፕሬሸሩ ወደ ላንግ ሳምባችን ላይ የሚያደርሰው የራስ የሆነ ጠባሳ አለ። ሳምባችን በከፍተኛ ፕሬሸር ለረጅም ጊዜ ሲሰራ ፐልመናሪ ሃይፐርቴንሽን ምንለው በሽታ ይመጣል ማለት ነው። ያ ደግሞ የራሱ የሆነ ስቴጅ አለው ሪቨርሲብል ስቴጅ እና ኢሪቨርሲብል ስቴጅ አለው። ኢሪቨርሲብል ስቴጅ ላይ ከደረሰ ኦፕሬሽኑን ብንሰራው ሜካኒካል ነገር ነው እንጂ ዞሮ ዞሮ ውጤቱ ጥሩ አይሆንም። በቃ ያኙ ኢሪቨርሲብል ሳምባ ላይ ያሉት የደም ቧንቧዎች ለረጅም ጊዜ በከፍተኛ ፕሬሸር ደም ካስተላለፉና ኢሪቨርሲብል ስቴጅ ላይ ከደረሱ በህይወት የሚቆይታቸው ከዛ በኋላ ህይወታቸውም አጭር ነው የሚሆነው። አሟሟታቸውም ድንገተኛ ነው ሰደን ዴዝ ነው የሚሆነው። በታጀረን መውጣት አለበት እንጂ ይሄ ነገር እንደውም ዋና እሷ ወራፋ አግኝታቶ ለመስራቷ ነው እድለኛ መሆኑ እንጂ ምንም ችግር የለበትም ማለት ነው። ኮምፕሬት ነው ተጀባው ሲኛለነ ያው እሷ ብቻ ይሄ ነገር ያው ለወደፊት ያደጋች ስትሄድ አሁን ጋር ዚያ ያለው ከሷ ጋር ያድግና በኋላ ላይ ችግሩ ምንም ማይመጣ ስለማይቀር በጊዜ በሄ ነገር ቢወገድ ይሻላል ብዬ እኔ በራሴ ነው ወሰንኩት። አዎ እናቶም ያው ለኔም ወሰነን ያው እሷ ትደረግ ታጀሪ ትሰራ ወሎ መብት ያለው በእግዚአብሔር እጅ ነው። ከእግዚአብሔር በታች ደግሞ ያለው በዚች ምድራዊ እውቀት ያላቸው ሰዎች ይችላሉ። ባለሙያዎች ሳይሆን ጥበብ ያላቸው ሰዎች በጥበባቸው እግዚአብሔር በሰጣቸው ጥበብ ይሰሩና በእግዚአብሔር በታች ትድናለች ብዬ ነው አሰብኩት። ማንኛውም ቀዶ የልብ ቀዶ ጥገና ስንሰራ ሞኒተሮች አሉንና እነዚህ ሞኒተሮች ሰከንድ ቱ ሰከንድ ሚኒት ቱ ሚኒት ቢት ባይ ቢት የሰውነታችን የደም ፍሎ ምን ያህል እንደሆነ የሚያሳዩን ፓራሜትሮች አሉ። ልብ በትክክል እየመጣ ነው አይደለም፣ ደም በትክክል ከተለያዩ ሰውነታችን ክፍል እየመጣ ነው አይደለም፣ ሲቪፒ ላይን እንለዋለን። አርቴሪያል ላይን ምን እንለው ደግሞ ፕሬሸር ኮንቲኒየስ ሞኒተሪንግ ላይኖች አሉን። ዩሪናሪ ካቴተር አለን። ቴምፕሬቸር ሞኒተር እናረጋለን። በተለያዩ ቦታዎች ገብተን ቴምፕሬቸር ቦዲ ቴምፕሬቸር ትክክል መሆን አለመሆኑ እነዚህ ፓራሜትሮችን በጠቅላላ ስንደምር መጨረሻ ላይ ኮንክሉዥን ላይ እንደርሳለን። ያ የምንደርሰው ለአንጎላችን፣ ለኩላሊታችን፣ ለጉበታችን አስፈላጊ የሆነው የደም ፍሎ የሄደ ነው ወይስ አይደለም የሚለውን ፓራሜትሮች የምናገኘው ከካቴተር ከዩሪናሪ ካቴተር ሽንት በትክክል እየመጣ ነው ወይስ አይደለም። እነዚህን ፓራሜትሮች ስንደምር እናቃለን መጨረሻ ላይ ጥሩ የደም ዝውውር እየሄደ ነው የሚለውን ነገር እናቃልና ሁልጊዜም የልብ ቀዶ ጥገና ስንሰራ እነዚህ ፓራሜትሮች ኮንቲኒየስሊ ፎሎ እያደረግን ነው የምንሰራው። ለመሰራ አይፈርም ወስኛለሁ። ያው እንደን ወሰንኩት ያው ለወሰን ቻልኩት ምንድን ነው ሌላ ከእግዚአብሔር በታች ሌላ ነው መብት እንደሌለ አውቃለሁ። ግን በእግዚአብሔር ዘንድ መብት አለ። እግዚአብሔር ሊያጠፋ ይችላል እሱ ነው የምናለው። ግን ይሄን ደግሞ ለነዚህ ሰዎች ጥበብ እየሰጣቸው እግዚአብሔር ነው። ከእግዚአብሔር በታች በተጨ ምድራዊ ላይ ኑሮ ላይ እነዚህ ችግሮችን እንዲፈቱ ነው ያው ጥበብ እየተሰጣቸው እግዚአብሔር እየሰጣቸው እና ትሰራ ሁሉም መብት ያለው የሚያድነው እግዚአብሔር ነው ብዬ ወሰንኩ ፈረምኩ። እኔ የሚያስበው እኔ የሚመኘው አንድና አንድ የልጄ መዳን ብቻ ነው። ከመቼውም ነማጀ ያው እጥፋጨርሳ ዲና ወጣችኝ ያኩ ያሰብኩ ያለሁት እና እንደምትድንም በእግዚአብሔር ተስፋ አደርጋለሁ ያ ነው። ለሜሮን የሚደረግላት ቀዶ ሕክምና በአጠቃላይ እንግዲህ ከሶስት እስከ ሶስት ሰዓት ተኩል ጊዜያትን ሊወስድ ይችላል። እንግዲህ የልብ ቀዶ ሕክምና ከሌሎቹ ለየት የሚያደርገው ቅድመ እንግዲህ ቀዶ ሕክምናው ከመጀመሩ በፊት ያለው ዝግጅት በጣም ረጅም ሰዓታትን የሚወስድ ነው። አንዳንዴ ከሁለት ሰዓትና ከሁለት ሰዓት በላይ ቅድመ ኦፕሬሽን ቅድመ ቀዶ ሕክምና ሂደቱ ከዛ በላይም ሊወስድ ይችላል ማለት ነው። ሽንቱ ፊት ከሆነ በኋላ ለሰርጀሪው በአንስቴጃ በኩል ዝግጁ እናደርጋለን። አንደኛ ምን ዝግጅት የምናደርገው የአንስቴጃ ማሽኑ ፕሮፐርሊ ፋንክሽናል እንደሆነ ለካርዲያክ ሰርጀሪ ነው። በተለይ የሚያስፈልጉ ሞኒተሪንግ አሉ።
አንስቴጂያውን በተመለከተ ማለት ኢንቬሲቭ ሞኒተሪንጎች ነው የምንጠቀመው። ስለዚህ እነሱን መኖራቸውን እርግጠኛ እናደርጋለን። ከዛ ደግሞ ለሰርጀሪው ኦልሞስት 1 አወር ኦር 2 አወርስ እነሱን ሴኪሮ ማድረግና በማዘጋጀት ነው ብዙ ጊዜ የሚፈጀው ማለት ነው። ያ ማለት ሴፍ ለመሆን ነው። ከሌሎች ከሰርጀሪዎች አንፃር ካርዲያክ ሰርጀሪን ሴፍ ለማድረግ እነዚህን ኢንቬሲቭ የሆኑ ወይንም በቀጥታ በእያንዳንዱ ሰከንድ የሚሆነውን የልብ ምቱን እንደገና ደግሞ የእያንዳንዱ የኦክሲጅን መጠኑን የምንለካበታለን እና እነሱን እርግጠኛ እናደርጋለን ማለት ነው። ስለዚህ ለሱ ነው ብዙ ጊዜ የምንወስደው ለአንስቴጃ ላይ እነሱን ሴኪዩር በማድረግ። ልብ ተከፍቶ የሚሰራው የቀዶ ህክምና ሂደት ከባድ የሚያደርገው እያንዳንዷ ሰከንድ ለታካሚው ደህንነትን የምትወስን መሆኗ ነው። አንዱ ክፍል ላይ የተስተካከለ የደም ፍሰትና ስርጭት አለመኖር ሌሎች የውስጥ አካላት ላይ ከፍተኛ አደጋ ያስከትላል። ለምሳሌ ወደ ኩላሊት የሚሄደውና የሚመለሰው የደም ፍሰት መጠን በሚፈለገው መጠን አለመሆን ኩላሊት ስራውን እንድታቆምና አደገኛ የኩላሊት ችግር ሊፈጥር ይችላል። የልብ ቀዶ ጥገና ሲሰራ የሚያጋጥሙ በብዛት ኮመን ነገሮች አሉ። ከዛ ውስጥ አንደኛውና ዋነኛው አንጎል ነው። ምክንያቱም የልብና የሳምባን ስራ ለሃርት ላንግ ማሽን ሰተን ነው የምንሰራው። ኢንቢትዊን በዛ ሰዓት ወደ ሳምባ የሚሄደው ደም ሊያንስ ይችላል፣ ሊበዛ ይችላል፣ ያላስፈላጊ ነገሮች አየር ሊሄድ ይችላል፣ የተለያዩ ዴብሪሶች ወደ አንጎል ሄደው የደም ቧንቧን ሊዘጉ ይችላሉ። ስለዚህ የልብ ቀዶ ጥገና ሲሰራ ኮመንሊ የሚያጋጥመው ችግር የአንጎልን ስራ ማዛባትና ብዙ ጊዜ ከልብ ቀዶ ጥገና በኋላ እንደዚህ አይነት ነገር ያጋጥማል። ሰውነታቸው ፓራላይዝድ ሊሆን ይችላል፣ ኮግኒቲቭ ፋንክሽናቸው ሊቀንስ ይችላል፣ ማለት ሜሞሪ ሊሆን ይችላል ወይም ደግሞ ማስታወስ ችሎታቸው በብዙ ነገር የተጎዳ ፋንክሽናቸው ሉዝ ሊያደርጉ ይችላሉ። ልክ እንደዛ ሁሉ ኩላሊትም እንደዛው የደም ዝውውሩ ካነሰ በተለያየ ምክንያት ለኩላሊት የሚደርሰው ደም ድርሻ ካልደረሰ ኩላሊትም ላይ እንደዚህ ኩላሊት ፌል ያደርጋል። ከልብ ቀዶ ጥገና ያጋጠመና የሚያጋጥም ወደፊትም የሚሆን ነገር ይሄ ሁሉ መታየው 2 ሰዓት የሚፈጅ ሞኒተሪንግ ላይኖች የሚቀመጡት አትሊስት እነዚህ ነገሮች ለመቀነስ ቶሎ ዲቴክት አድርጎ ችግሮች ሲመጡ ቶሎ ብሎ አድሬስ ለማድረግ በሚያስችል መንገድ ለመስራት ነው። እነዚህ ሁሉ ዝግጅቶች የሚደረጉት ችግሮቹን ቶሎ ብሎ አይደንቲፋይ ለማድረግ። ሃርት ላንግ ማሽን በራሱ ማለት ልብ ቀዶ ጥገና በሚሰራበት ሰዓት የልብንና የሳምባን ስራ ተክቶ የሚሰራ ማለት ነው። እና ምንድነው በኦፕሬሽን ሰዓት ልባት በጣም ሳምባም ስራውን አይሰራም። የሱን ስራ ባይፓስ አድርገን እኛ ነን የምንሰራው እዚህ ጋር ማለት ነው። ይሄ ማለት ሜን ሄድ እንላለን ፓምፕ ሄድ የምንለው ነው ልቡ ማለት ነው። ይሄኛውና ሁለቱ ማለት ነው። እታች ያለው ደግሞ ኦክሲጅኔተር ይባላል which is የላንግን ስራ ተክቶ የሚሰራልን ነው፣ የሳምባን ስራ ተክቶ የሚሰራልን ነው። ይሄኛው ደግሞ ያው ልብ ካርዲዮፕሌጃ ዴሊቨሪ ሲስተም ነው የምንለው። ይሄንን ሙሉውን ካርዲዮፕሌጃ ፓምፕ እንለዋለን። ልብ እየመታች መስራት ስለማንችል ልቧን እናቆማታለን። ልቧን ለማቆም እንጠቀምበት ነው። የምንሰጠውም ሶሉሽን አለ ሃይፖታሲየም ያለው እሱን ሰጠን ልቧን እናቆማለን። እነዚህ ደግሞ ሶስቱ ሰከርስ ነው የምንላቸው። እነሱም እንደሚያደርጉት ልቡ ተከፍቶ በሚሰራበት ሰዓት የልቡ አካባቢ ያለው ንጹህ ነው መሆን ያለበት ለሰርጅኖቹ ታይቷቸው እንዲሰሩ እነሱን ክሊር የሚያደርጉልን ናቸው። እነዚህ ሰክሽኖች የምንላቸው ምንድነው የልብ ቀዶ ህክምና ሁለት አይነቶች አሉ። በቀላሉ ለመከፋፈል እንዲመች ማለት ነው ኦፕን እና ክሎዝድ እንላቸዋለን። አንዱ ምንድነው ኦፕን ሲሆን ልብ ስራው ማቆም አለባት፣ እሷ ላይ የምንሰራው ኦፕሬሽን ነው። ከልብ ውጪ እዛ ዙሪያ የሆኑ ደግሞ የምንሰራቸው ቀዶ ህክምናዎች ልብ ማቆም አያስፈልግም። ልብን አቁመን የምንሰራው ወይም ደግሞ ኦፕን ሃርት ሰርጀሪ የምንለው ለሱ ግዴታ የልብና የሳምባን ስራ ተክቶ የሚሰራው ማሽን ጋር ህመምተኛውን እናገናኘዋለን ማለት ነው። ያ በሂደት ነው የምናደርገው ማለት ነው። ያ ከሆነ በኋላ ደግሞ ቀዶ ህክምናውን ጨርሰን ልክ ልብ የራሷን ስራ መስራት ደግሞ ስትጀምር ደግሞ እንደገና ከዛ የልብና የሳምባን ማሽን ተክቶ የሚሰራው ማሽን ጋር ደግሞ እናላቀቀዋለን ህመምተኛው ማለት ነው። ከዛ በራሱ ሳምባና በራሱ ልብ ህመምተኛው እንዲሰራ እናደርጋለን ማለት ነው።
ያ ነው ሂደቱ የሚሆነው ማለት ነው። ለሜሮን የሚደረገው ልብ ተከፍቶ የሚሰራው ቀዶ ህክምና ሂደት የመጀመሪያው ቀድመ ቀዶ ህክምናው ተጠናቆ ሂደቱ ሊጀመር ጥቂት ደቂቃዎች ብቻ ናቸው የቀሩት። አሁን ኦልሞስት ጨርሰዋል። አሁን ልንጀምር ነው። ጊዜ ከቀዶ ህክምና ከመሳታችን በፊት ጊዜ የሚፈጅብን ነገር ምንድነው የሚያስፈልገን? ቀዶ የልብ ቀዶ ህክምና ሲሰራ የሚያስፈልጉ መከታተያ መሳሪያዎች አሉ። እነዛ በአብዛኛው በደም ስር የሚገቡ ናቸው። ስለዚህ እነዛን እስከነዘጋጅ ድረስ ጊዜ ይፈጃል። በተጨማሪም ደግሞ የልብና ሳምባ ማሽኑን ኦፕሬት መታረጋው ነርስ ሲስተራችንም እንደዚህ እሱን እስከተዘጋጅ ድረስ ጊዜ ይፈጃል። ጎን ለጎን ደግሞ እንደዚህ ደግሞ ኦፕሬሽን ለሚሳተፉት ረዳት ነርሶቻችንም በተጨማሪ እቃቸውን እስከተዘጋጅ ድረስ እንደ ጊዜ ይሰጣቸዋል ማለት ነው። ሁሉም አንድ ላይ የሚሄደው በእርግጥ። ስለዚህ ያ ነገር ዝግጁ ሲሆን ነው እየተናበብን ቀዶ ህክምናው ማካሄድ የምንችለው ማለት ነው። ይሄ በሽታ የተለመደ ባይሆንም ኦፕሬሽኑ ግን አስቸጋሪ ነው ብለን አንጠብቅም። ማለት ስካውንም ከሰራናቸው ለምሳሌ ትራን ከሰራናቸው ቴትራሎጂ ኦፍ ፋሎ ከነሱ አንጻር ስናየው ይሄ ለኛ ብዙ ማስቸጋሪ ኦፕሬሽን ነው ብለን አንጠብቅም እና ከእግዚአብሔር ጋር እንግዲህ ሰክሰስፉሊ እንጨርሳለን ብለን ተስፋ እናረጋለን። ብዙም አስቸጋሪ ሁኔታ ይገጥመናል ብለን አንጠብቅም። ከዛ በኋላ ሳምባው ምን ያህል ያንን ነገር ካሳሰገድንለት በኋላ ምን ያህል ሃፒሊ ፐርፎርም ያረጋል የሚለው ነገር የሳምባው እንዴት ሪአክት ያረጋል የሚለው ነገር ካልሆነ በስተቀር ተስፋ እናደርገው በጥሩ ሁኔታ እንጨርሳለን ብለን በዚህ ቀዶ ህክምና ሂደት በመጀመሪያ የሚያደርጉት የደረት የጎድን አጥንትን መሃል በመሃል በመለያየት መክፈት ይሆናል። ስታንዳርድ ኦፕሬሽን ነው የምንሰራው። በሚድ ላይን ነው የምንገባው። ስተርኖቶሚ እንለዋለን። ስተርኖቶሚ ከፍተን እንገባለን። ልብን የሚያቅፈውን ጃኬት እንከፍታለን። ከዛ ቀድም ያልኳችሁን የደም ቀዳዎችን በሙሉ ወስደን ወደ ማሽን እንሰጣለን። ከዛ ከማሽን ተመልሶ ወደ ሰውነታችን እንዲረጭ የሚያደርገውን ፓርት እንጨርሳለን። ከዛው ልብን እናቆማለን። ከዛው የሚመለከተውን የችግር ያለበትን ክፍል እንከፍታለን። ኦፕራሲዮኑን እንሰራለን። ከዛው መዝጋት ሂደት እንጀምራለን። ልብን የማስነሳት እና ሳምባን የማስቀጠል ስራ እንጀምራለን። ቀስ በቀስ ደግሞ ያስገባናቸውን ጎማዎች በሙሉ ቀስ በቀስ ያወጣን ልብን ወደ ኖርማሏ እንመልሳታለን ማለት ነው። ይቀጥሉ ህክምና ሂደቱ ከተጀመረ ጥቂት ሰዓታት አልፈዋል። እስካሁን ሁሉም ነገር ባሰቡት መልኩ እየተካሄደ ነው። ሂደቱ በተሳሰበው ሁኔታ እየተከናወነ ቢሆንም ውጭ ሆነው እየተጠበቁ ያሉት የሜሮን በተሰቦች ግን ስለ ሁኔታው ምንም የሚያውቁት ነገር የለም። ልባቸው ተንጠልጥሎ ካውናውን ልጃችን ተወጣለች ይያሉ እየተጣበቁ ነው። ለእግዚአብሔር አጥራሰጥቻለሁ። መስጠትም ያለብኝ ለእግዚአብሔር ነው። ከነሱ ከዶክተሮች ይልቅ ዶክተሮች የሚሰሩት በራሳቸው ጥበብ አይደለም በእግዚአብሔር ጥበብ። እግዚአብሔር ከነሱ ጋር ሲሆን ማናቸውም ነገር ቀላል የሚሆነው በሰውና ለእግዚአብሔር አላሰጥቼ ጸልዬ አምላኬ ሆይ አድራጎቴን ብዬ ሰጥቻለሁ። የማረገን ሪዛልቱን በኋላ ያ አብረን እናያለን። ይቀጥሉ ህክምና ሂደቱ አሁን ላይ ተጠናቋል። ሁሉም ነገር በታሰበው መልኩ በተሳካው ሁኔታ መጠናቀቅ ችሏል። ከዚህ በኋላ ታካሚዋ በሆስፒታል ውስጥ በሚኖራት ተጨማሪ ቀናት አገግማ የምትወጣ ይሆናል። ኦፕራሲዮኑ የተሳካ ነበር። ምንም የገጠመን ችግር የለም። ጀምረን እስክንጨርስ ድረስ እንዳያችሁት ሁሉም ነገር በሰላም አልቋል። ውጤቱም በጣም ቆንጆ ነበር። ያገኘነውም ነገር ልክ በምርመራ ወቅት ያገኘነው በኢኮካርዲዮግራፊ ያየነው ነገር ነው። ስለዚህ በተቻለን አቅም ሁሉንም ነገር እስከዛሬ ኦብስትራክት ሲያረጋት የነበረውን ነገር በሙሉ አውጥተናል። ሁሉም ነገር በጥሩ ሁኔታ ነው ያለው። ይሄኛው አይነት ቀዶ ህክምና ተጨማሪ ቀዶ ህክምና ያስፈልገው። ይሄ አንድ የሚሰራ ቀዶ ህክምና ነው ማለት ነው። ለተወሰነ ጊዜ በመድኃኒት መደገፍ ያስፈልጋል። ከዛ በኋላ ምንም ነገር አያስፈልጋትም ማለት ነው። ሙሴ እንዴት ነው? ሰላም ነው? ሰላም። ቀዶ ህክምና የተሳካ ነበረ። እሺ፣ በአሁን ሰዓት ነቅታለች ልጅቷ። ልብስን ቀይረህ ወደ ውስጥ ገብተህ ደግሞ ያለችበትን ሁኔታ ማየት ትችላለህ ማለት ነው። እሺ እሺ። ጠንክ ጊዜ ርስጥልኝ። ያው በጣም ደስ ብሎኛል። እሺ ልብስና እንገባለን።
እግዚአብሔር ተመሰገነ ይሁን እና በጣም ደስ ብሎኛል። ከዚህ በኋላ መዳኒትም አስፈልጋትም ቀዶ ጥገናም አስፈልጋትም ስለዚህ ይሄ የመጨረሻው ኦፕሬሽን ነው ማለት ነው። ከልጆች ጋር እንድትጫወት እንድትማርና ያው እንደ ማንኛውም ልጆች እንድትቦረቅ ነው የምፈልገው። መቼም ያው አባቱ ለልጁ እንደሚመኘው የሷ ደስታና የሷ ሰላም ይመኛለሁ። አሁንም ያው ሰላሙን ከእግዚአብሔር ጠብቃለሁ። አሁን እስከሆነ ያለው ጥሩ ነው። አሁን ከሚቀጥለው እግዚአብሔር ያውቃል። ሁሉም ነገር በታሰበው መልኩ እና በተቀደው መልኩ ተከናውኖ አሁን ተካሚዋ ሙሉ ጤንነት ላይ ትገኛለች። እንግዲህ ጻል ልጅ ናትና ከዚህ በኋላ ለሚኖራት ህይወትም ጤናማ ህይወት ይኖራታል ማለት ነው። በጣም እጅግ ደስ የሚል ዜና ነው። የዛሬ አዲስ ህይወት ፕሮግራም እንግዲህ ይህን መስል ነበር። ሳምንት በሌላ ፕሮግራም እንገናኛለን። እስከዛ ግን በFacebook በመግባት New Life EBSTV ፔጃችንን ላይክ አድርጉ። መልእክትም አስተያየትም ካላችሁ በዛ በኩል ታደርሱን ትችላላችሁ። እስከ ሳምንት መልካም ቆይታ።